ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በአዲስ ስራ ይዤላችሁ መጥቻለሁ። ምንድን ነው ይዤላችሁ የመጣሁት? ዛሬ አንድ አፕሊኬሽን ነው ዛሬ የማሳያችሁ። የአፕሊኬሽን ምንድን ነው የሚያገለግልም፣ በአንድ ጊዜ ከአፑ እየወጣን የተለያዩ ነገሮችን ከፍተን ማለት ነው እነዛን ነገሮች እንድንጠቀም ያደርጉን ነው። በአንድ ጊዜ የተለያዩ ነገሮች ዩቲዩብን ከፍተን ቴሌግራምን ከፍተን ሁሉንም በአንድ ጊዜ እንድንጠቀም ያደርገን ነገር ነው። ይህም አፕሊኬሽን ምንድን ነው የሚባለው? ፍሎት ብሮዘር ነው የሚባለው። ይህንን አፕሊኬሽን ከፕሌይ ስቶር ላይ በነፃ ማውረድ ትችላላችሁ። ፕሌይ ስቶር ላይ ትገቡና ፍሎቲንግ ብራውዘር ብላችሁ ስትጽፉ እዚህ ጋር ልክ የሚመጣላችሁ ይችኛዋ ያው ይሄኛው ፍሎት ብራውዘር የሚለው እዚህ ጋር ከመቶ ሺህ በላይ ዳውንሎድ አድርገውታል። እና ይህ አፕሊኬሽን በጣም አሪፍ አፕሊኬሽን ነው። አውርዳችሁ ተጠቀሙና አውርዳችሁ እንዴት መጠቀም እንደምችሉ ነው ማሳያችሁ። ልክ አፕሊኬሽኑ አውርዳችሁ ከጨረሳችሁ በኋላ ምንድነው ወደ አፕሊኬሽኑ ትገቡና ትከፍታላችሁ። ይህንን እንደዚህ ታሳልፋላችሁ። ከዛ የምታደርጉት ይህንን አፕሊኬሽን እናንተ ፍቃድ ትሰጣላችሁ፣ አለው ትላላችሁ። እዚህ ጋር አሁን ለምሳሌ ዝም ብዬ እንደዚህ ጎግል ብዬ ብጽፍ ይህንን ሰርች አደርገዋለሁ። እዚህ ጋር ይኸው እንደዚህ ጎግል ብዬ ጻፍኩትን አመጣልኝ። ይህንን አሁን ከአፕሊኬሽኑ ሶታ እቺ እንደፈለግኩ እዚህ ጋር መጠቀም እችላለሁ ማለት ነው። ይኸው እዚህ ጋር የምፈልገውን ነገር እንደዚህ ማግኘት እችላለሁ። ይህንን እንደዚህ ካደረግኩ በኋላ ደግሞ ሌላ ምንድን ነው ድጋሚ እዛው ብሮዘር ላይ እገባለሁ። ብሮዘር ላይ እገባና እዛው ላይ ምንድን ነው ዩቲዩብ መጠቀም ብፈልግ ዩቲዩብን ይከፍትልኛል። እዚህ ጋ ዩቲዩብን ይከፍትልኛል። እዚህ ጋ አሁን ለምሳሌ ይህን ዘፈን ብከፍተው ይኸው ከዛ ከዚህ ሰውጣ ይህንንም ያው ዩቲዩብን ከፍቼ መጠቀም እችላለሁ። እዚህ ጋም ይህኛውን ነገር መጠቀም እችላለሁ እንደፈለግኩ ማለት ነው። ይህንን መጠቀም እችላለሁ። ወደዚህ ቦታ እያቀያየርኩ መጠቀም እችላለሁ። እዚህ ጋር መጠቀም እችላለሁ። የምፈልገውን ነገር መጠቀም እችላለሁ። ድጋሚ ሌላ ሶስተኛ ከፈለግኩ እዚህ ጋር እዚህ ጋር አሁን ሰርች ላይ ገባና እዚህ ጋር ምን አደርጋለሁ? ኢትዮጵያ ብዬ ብጽፍ እዚህ ጋር ስለ ኢትዮጵያ ያወጣልኛል። ይህንን ማለት ነው። እዚህ ጋር አሁን ከአፕሊኬሽኑን ቦታ በቃ የፈለግኩትን ይኸው ስለ ኢትዮጵያ ብዬ ስጽፍ ይኸው እንደዚህ አውጥቶልኛል። እና የአፕሊኬሽን በአንድ ጊዜ የተለያዩ ነገሮችን ይከፍትልናል። እዚህ ጋር ዩቲዩብ እያዳመጥን አሁን ዩቲዩብ እዚህ ጋር ዘፈን ከፈትን እያዳመጥን ሌላ ስራ መስራትም እንችላለን። እዚህ ጋር ስንፈልግ ሌላ ስራ መስራትም እንችላለን። እና በጣም አሪፍ አፕሊኬሽን ነው። ይህንን አፕሊኬሽን አውርዳችሁ ተጠቀሙት። አሪፍ መልሰን ያው ማጥፋት ስንፈልግ ይህንን እንደዚህ ኤክስ ምልክቷን እየተጫን ማጥፋት እንችላለን ማለት ነው። እዚህ ጋር ማጥፋት እንችላለን። እንደዚህ ከብሮዘሩ መውጣት ስንፈልግ እንደዚህ አጥፍተን መውጣት እንችላለን ማለት ነው። እና ይህንን አፕሊኬሽን ሁላችሁም ስልካችሁ ላይ አውርዳችሁ ልጭኑት የሚገባ አፕሊኬሽን ነው። ሁላችሁም ተጠቀሙበት። በጣም አሪፍ አፕሊኬሽን ነው። በአንድ ጊዜ የተለያዩ ነገሮች ስለሚከፍቱልን እኔ በጣም ተመችቶኛል። አውርዳችሁ ተጠቀሙት። እንደምትወዱት ተስፋ አደርጋለሁ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁን ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር እያደረጋችሁ ሼር ላይክ ማድረጋችሁን እንዳትረሱ። ምክንያቱም ለሌሎች እንዲደርሱ የእናንተ ላይክ እና ሼር ማድረግ ለእኔ ይጠቅመኛል። ለቻናል አዲስ የሆናችሁ ደግሞ ሰብስክራይብ እያደረጋችሁ አሪፍ አሪፍ ስራዎችን ይዤላችሁ እመጣለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።